ሰላም ተመልካቾቻችን፣ ይህ በኢንፎርሜሽን መረብ ደህንነት ኤጀንሲ የተዘጋጀ የሚቀርበው ሳይበርኛ ሳምንታዊ የቴሌቪዥን ዝግጅታችን ነው። እንደተለመደ ሁሉ በዛሬውም ዝግጅታችን ላይ ለእናንተ መረጃን እየሰጡ የሚያስተምሩ ፕሮግራሞችን አጠናክረን ዛሬ ደርሶ ከእናንተ ጋር ተገናኝተናል። ፕሮግራሞቹን በማስተዋወቅ አብሬያችሁ ቆይታ የማደርገው ረዴት መሻ ነኝ። ለዛሬ የመጀመሪያ ዝግጅታችን ያደረግነው የወቅታዊ ጉዳይ ዝግጅታችንን ነው። እንግዲህ እንደሚታወቀው ሀገራት በሳይበር ደህንነት ዙሪያ የተለያየ ተሞክሮ አላቸው። ታዲያ ይህንን ተሞክሯቸውን የልምድ ልውውጥ ለማድረግ ያግዛቸው ዘንድ የተለያዩ ዓለም አቀፋዊ ኮንፈረንሶች ይዘጋጃሉ። አሁን ደግሞ በቅርቡ በተዘጋጀው አንድ ዓለም አቀፋዊ ኮንፈረንስ ላይ የኢንፎርሜሽን መረብ ደህንነት ኤጀንሲ ተሳትፎ ነበረ። ቀጣዩ የዕለቱ ወቅታዊ ጉዳይ የተሰኘው ዝግጅታችን የሚያተኩረው እሱ ላይ ይሆናል። ቆይታችሁን ከኛ ጋር አድርጉ። የኢንፎርሜሽን መረብ ደህንነት ኤጀንሲ በዓለም ተወዳዳሪ የሆነ የሳይበር ኃይል መገንባት የሚያስችል ራዕይን ይዞ በመስራት ላይ ይገኛል ተብሏል። ለዚህም ግን መሳካት የተለያዩ ተግባራቶችን በማከናወን ላይ የሚገኝ ሲሆን ከዚህም ውስጥ ከተለያዩ ዓለም አቀፍና አህጉር አቀፍ ብሔራዊ ሳይበር ኃይል መከላከያ ኃይሎች ጋር በትስስር እየሰራ ይገኛል። በቅርቡም በታንዛኒያ ዳሬ ሰላም ላይ በተደረገው የአፍሪካና የአረብ ሀገራት የብሔራዊ ሳይበር ኃይሎችን ያካተተ ጉባኤ ላይ ተሳታፊ በመሆን ኢትዮጵያ የራሷን ልምድ ከማካፈል ባሻገር የሳይበር ጥቃትን መከላከል የሚያስችል የተለያዩ ልምዶችንና ተሞክሮችን ቀስማ ተመልሳለች። በጉባኤው ላይ የተገኘው ልምድ እንደምን ያለ ነው ስንል የሀገራችንን ብሔራዊ ሳይበር መከላከያ ኃይል ባለሙያ የሆኑትን ሻምበል አለማየሁ ጥላሁንን ጠይቀን እንዲህ ብለውናል። በዚህ ኮንፈረንስ ላይ ኢትዮጵያ የራሷን ልምድ አካፍላለች። በኢትዮጵያ ውስጥ መሰረት አድርገው የተከሰቱ የሳይበር ጦርነቶችን በምን አይነት መንገድ ነው የተፈቱት የሚለውን ኮንፈረንሱ ላይ ለታደሙት ሀገሮች የቀረበበት ሁኔታ ነው ያለው። በተመሳሳይ ሌሎቹም ሀገራት ከሳይበር ጥቃት ጋር ተያይዞ በየሀገራቸው የተከሰቱ የሳይበር ጥቃቶችን በምን አይነት መንገድ ነው የፈቱት፣ እንዴት ፈቱ የሚለውን ዝርዝር ጥናት የቀረበበት ሲሆን ከዚህም የተወሰደ ልምድ አለ። እንደ ሀገር ኢትዮጵያ የወሰደችው ልምድ በኢትዮጵያ የሳይበር ስነ ምህዳር ውስጥ ያልተከሰቱ ግን ለወደፊት ይከሰታሉ ተብለው የሚጠበቁ ጥቃቶች አፈታት መንገዳቸው አስቀድሞ ማወቅ እንደ ሀገር የምላሽ አሰጣጥ ስራችንን ስለሚያቀላጥፍልን በጣም የተለየ ተሞክሮ አግኝተንበታል። ኢትዮጵያ ተሳታፊ በሆነችበት የዳሬ ሰላሙ የሀገራት ብሔራዊ ሰርቶች ጉባኤና መሰል ፎረሞች በሀገር ደረጃ ሊፈጸሙ የሚችሉ የሳይበር ጥቃትን አስቀድሞ ለመከላከል እንደሚረዱ ሲገለጽ፣ ጥቃቱ ከተከሰተ በኋላም ምላሽ ለመስጠት የሚያስችል አማራጭ አቅሞችን የሚፈጥሩ በመሆኑ በሌሎች ጉባኤዎች ላይም በቀጣይ ኤጀንሲው ተሳታፊ እንደሚሆን ሻምበል አለማየሁ አክለዋል። ያው በቀጣይም ተመሳሳይ የሆኑ የኮኦርዲኔሽን የግንኙነት ስራ ከዓለም አቀፍ ሰርቶች ጋር ይከናወናሉ። ለምሳሌ ከተጀመሩት እንኳን ብንነሳ ከአፍሪካ ሀገር ውስጥ ከጋና፣ ከሞሪሸስ ከመሳሰሉ ሰርቶች ጋር ጥሩ ግንኙነት አለን። ለቀጣይም ከቀሩት ጋር የተጠናከረ ግንኙነት በመፍጠር በሌሎች ሀገሮች ላይ የተከሰቱ የሳይበር ጦርነቶችን ያፈታት አግባብ ወደ ሀገራችን በማምጣትና በመለወጥ ምናልባት ጥቃቱ በሀገራችን ላይ ከተከሰተ በአጭር ጊዜ ውስጥ ምላሽ መስጠት የምንችልበትን ሁኔታ እንሰራለን ማለት ነው። በተመሳሳይም በሌሎች ሀገሮች ላይ ከአውሮፓም ሊሆን ይችላል ከኤዥያም አንድ አይነት ተግባር የምናከናውንበት ሂደት ነው ያለው።